የፒያሳ ቆይታችንን ጨርሰን እንግዲህ እዚህ መስቀል አደባባይ ስቴፋኖስ አካባቢ ሃያት ሬጀንሲ ተገኝተናል። እዚህ ምን አለ ካላችሁኝ ደግሞ ኮካኮላ ኢትዮጵያ መምጣቱን 60ኛ ዓመት አስመልክቶ እዚህ አንድ ኢቨንት አለ። ይሄን አጋጣሚ በመጠቀም ደግሞ የ2019 የኮክ ስቱዲዮ አፍሪካ ሙዚቀኞችን እዚህ አናውንስ ያደርጋሉ። በነገራችን ላይ ኮካኮላ ለ3 ወራት ያክል ከአንድ ጠርሙስ 1 ብር ለበጎ አድራጎት እንደሚያውል አሳውቋል። ከዚህ በተጨማሪም ኮክ ስቱዲዮ አፍሪካ በቃና ቴሌቪዥን እሁድ ምሽት 1 ሰዓት ላይ ተብቁት። ኮክ ስቱዲዮ ተመልሶ መጥቷል። Fire. This is a big deal. በዚህ አመት የሀጉራችን እጅግ ተወዳጅ የሙዚቃ ጥበበኞች መሳጭ ሙዚቃዎችን ሊሰሩ I'm so excited. ልዩና የማይረሱ ጊዜዎችን ሊያሳልፉ እንዲሁም መድረኩን ሊቆጣጠሩት ተጣምረዋል። ይህ የአፍሪካ ድምፅ ነው። The Coke Studio Africa 2019. Coke Studio. አሁን የካቲት 3 ከምሽቱ 1 ሰዓት ላይ ይጀምራል። በቃና አቡሽ እንኳን ደስ አለ ለ2019 ኮክ ስቱዲዮ አፍሪካ ተመርጠስ ላይ የነበረ ኤክስፒሪየንስ እንዴት ነበረ? አመሰግናለሁ ዳናይት። በጣም ጥሩ ጊዜ ነበር ያሳለፍነው። በጣም የተለያዩ ልምዶችን አግኝተናል። እንደዚህ አይነት የኮክ ስቱዲዮ አይነት ፕሮግራም የሀገርን ባህል ቋንቋ ለማስተዋወቅ በጣም ያገዛሉና እኔም ከዛ አንፃር በጣም የተሻለ አገሬንም አስተዋውቃለሁ ብዬ ባህሌንም አስተዋውቃለሁ ብዬ አስባለሁ። ጥሩ ነገር አግኝተን ጥሩ ነገር እኛም ሰጥተን ተቀበለን መጣናል። በጣም ደስ የሚል ልምድ ነበር ያገኘነው። ይሄንን አለባበስ ለብሰው ነበር? አዎ። እንደዚህ አይነት ፕሮግራሞች ላይ ወይም እንደዚህ አይነት የሙዚቃ ዝግጅቶች ላይ በቻልኩት መጠን የኢትዮጵያን ባህል ማስተዋወቅ ፈልጋለሁና ስለዚህ እዛ ላይም ተሳክቶልኛል ብዬ አስባለሁ። ምን አይነት አስተያየት ሰጥ? አይ በጣም ጥሩ ነበር። በጣም ጥሩ ነበር። ምክንያቱም ሌሎች የአፍሪካ ሙዚቀኞች ይሄን ባህል ከዚህ በፊት አይቶት አያውቁም ነበር። ምናልባት ግን የዛን ቀን ይሄን አለባበስ ለብሼ ከየት ነው የመጣው ከኢትዮጵያ ውስጥ ከሚለበስ አንዱ የኢትዮጵያ የኦሮሞ ባህል አለባበስ ነው በማለቴም በማስረዳት የቻልኩትን ያህል ለማስተዋወቅ ሞክሬያለሁ። በመጀመሪያ ሮፊ እንኳን ደስ አለ ለኮክ ስቱዲዮ አፍሪካ ተመርጠስ ላይ የነበረህን ኤክስፒሪየንስ በአጠቃላይ እስቲ ንገረኝ ምን ነበር? በጣም አሪፍ ኤክስፒሪየንስ ነበረ። ስንጀምር እኔ ፕሮዲውሰር ነኝ እንደን ድምፃዊም ነኝ የራሴ ሙዚቃ ጽፋለሁ እና እንደዚህ አብዛኛው ጊዜ ኮክ ስቱዲዮ የተዘጋጀው ሄደሽ የራሽን ሙዚቃ ዘፍነሽ እንድትመለሽ ነው። ሰው እኔ ደግሞ አንዱ የሙዚቃ ካራክተር ፕሮዲውስ ማድረገው ኤሌክትሮኒክ ሙዚቃ ነው ከኛ ከባል ጋር የተቀየጠ ኤሌክትሮኒክ ሙዚቃ እና እዛ ሲሄድ ፕሮዲውስ ማድረግ ፈልጌ ነበረ ሙዚቃዬን። ስለዚህ ፕሮዲውስ እንዳደረግ ጠየኳቸው። ን ትራዲሽናል ኢንስትሩመንት ደግሞ ይዤ እንደሄድ ጠየኳቸው። በመጀመሪያ ፈቃደኛ አልነበሩም፣ ማግኘት አልቻልንም። ን በቃ እንደዛ ከሆነ አንሄድም ብለን ወሰንን። ከዛ ከተወሰኑ ሳምንታት በኋላ ድጋሚ ተደወለ። ን ኦኬ ፕሮዲውስ ማድረግ ትችላለ፣ ትራዲሽናል መሳሪያ ደግሞ መምጣት አይችልም ተባልን። ን አሁንም አይሆንም አልን። ን እቱ ከዋል ነገሮቹ እስኪወሰኑ መጨረሻ ላይ አፕሩቫል አገኘን። ከዛ በኋላ እዛም ስንሄድ ለእኛም ብቻ ሳይሆን ለኮክ ስቱዲዮ ኢን ጀነራል ትንሽ ለየት ያለ ኤክስፒሪየንስ ነበረ። ምክንያቱም ፎርማታቸው ቅድም እንዳልኩሽ ነው እና እኛ ስንመጣ ደግሞ ራሴ ስቱዲዮ መስራት ስለነበረብኝ ቀን ሙሉ እንደ ማንኛውም ሰው የሚሰራውን ነገር ሲሰራ ውላለሁ። ኤንድ ዘን ማታ ደግሞ ሌላ ወደ ቤት ሲሄድ እኔ ፕሮዲውስ ማድረግ አለብኝ። አብረውኝ ዘላለም ነበረ፣ ቻፒ ማሲንቆ፣ ሁለት ሙዚቀኞች ይዤ ነበረ። ማኔጀሬም ነበር ኒታይ፣ ፎቶግራፈሬም ነበር ጂ ቦክስ። ሁላችንም ስቱዲዮ ውስጥ ነን የምንኖረው። ኮላብሬት ያደረገኝም ልጅ ሼፍም ማታ 4 ሰዓት 5 ሰዓት 6 ሰዓት ድረስ እየሰራን ነው የምንሄደው እና ትንሽ አድካሚ ነበር። ምክንያቱም ቀን የምትሰሪው ነገር በአጠቃላይ ራሱን የቻለ ድካም አለው። ኤንድ ዘን ከአንድ ሰዓት ጀምሬ ደግሞ ድጋሚ ስቱዲዮ ውስጥ ቁጭ ብዬ መስራት አለብኝ። ሚድናይት ይሆናል። ኤንድ ዘን እሱን ሰርቼ እሄዳለሁ። ሰው እሷ ትንሽ ከባድ አድርጋው ነበረ። ከዛ
ባለፈ ያው ለአጠቃላይ ለኮክ ስቱዲዮ ያመጣነው የኛም የባህል መሳሪያዎቻችንም እንዲሁም ደግሞ ባቲ ቅኝት ላይ ነው የሰራነው እኔ የሰራሁት ሙዚቃ ኦሪጅናል ሙዚቃ ፕሮዲስ ያደረኩትን እሱም ባጠቃላይ ፐርፎርም አደረጋችንም ልብሳችንም ኤቭሪቲንግ ይለይ ነበረ ጥሩ ኤክስፒሪየንስ ሼር አድርገን የመጣነውና ኮክ ስቱዲዮ በፐርሰናል ሌቭል እንደ አርቲስት ማንም ሰው ሄዶ አድጎበት የሚመጣው ነገር ነው ግን ደግሞ at the same time አንድ ሀገር የራሱን ካልቸርም የሚያሳይበት አንድ አርቲስት የራሱን የሀገሩን ካልቸር የሚያሳይበትም ቦታ ነውና ሁለቱንም ለማድረግ ነው የሞከርነውና በጣም ተሳክቶልን ሁሉም ሰው ደስተኛ ሆኖ ነው የመጣነው እግዚአብሔር ይመስገን